የበጎ ፈቃድ አገልግሎት መልካም ስብዕና ያለው ትውልድ ከመቅረጽና ማህበራዊ መስተጋብርን ከማጠናከር አንጻር ያለው ጠቀሜታ የጎላ ነው። በኢትዮጵያ የበጎ ፈቃድ አገልግሎት በአካባቢ ተወስኖ የቆየ ሲሆን አሁን በተለያዩ የሀገሪቱ ክፍሎች ጭምር በመዘዋወር አገልግሎቱ እየተሰጠ ይገኛል። ከመላ ኢትዮጵያ የተውጣጡና በሀገሪቱ የተለያዩ ክልሎች ተዘዋውረው የበጎ ፈቃድ አገልግሎት ሲሰጡ የቆዩ በጎ ፈቃደኛ ወጣቶችም አዲስ አበባ ገብተዋል። ወጣቶቹ ወደ መዲናዋ ሲገቡ የአዲስ አበባ ከተማ አስተዳደር አቀባበል አድርጎላቸዋል። ወጣቶቹም በሌሎች የሀገሪቱ ክፍሎች በነበራቸው ቆይታ የተለያዩ የበጎ ፈቃድ ተግባራትን ሲያከናውኑ እንደነበር ገልጸዋል። ችግኝ እየተከልን፣ አቅም ለሌላቸው ቤተሰብ ቤት እየሰራን፣ ውሃ አሁን ጊዜው ክረምት ነው። ውሃው ደግሞ እርስ በእርስ የማያገናኘውን ቦታ ድንጋይ እያስቀመጥን ድልድይ እየሰራን ሰው ጎረቤት አብሮ ቡና እንዲጠጣ እያስደረግን የነበር ነው። ከመለያየት ከመከፋፈል አልፎ አንድ መሆኑ አንድ ሆኖ በአንድ ባስ መሄድ የተለያየ ቦታ ማየት ባሉ ውጥ ማድረጉ በራሱ እንደዚህ ከሚከፋፍሉ ነገሮች ይልቅ አንድነታችን እጅግ የተሻለ አይነት ነገር እንደሚኖር ምሳሌ መሆን የሚችል ጉዞ ነው የነበረ። ሀገራችንን ኢኮኖሚካል ሊሆን ይችላል፣ ማህበራዊ እንዲሁም ፖለቲካዊ የሆኑ ነገር ዘርፈ ብዙ ጠቀሜታዎችን ለሀገራችን የሀገራችንን ከፍታ ለማረጋገጥ እየተንቀሳቀስን ያለ ነው። በጎነት ያው ባህል መሆን ያለበት ጉዳይ ነው። ደግሞ ባህላችንም ነው፣ ሳናቀው እየተረዳዳንም ነው። አንድ ሰው እኮ አዛውንትን ከመንገድ ወደ መንገድ አንድ መንገድ ላይ ዳር መንገድ ማሳለፍ ራሱ እኮ በጎነት ነው። ይህም ባህላችንን እናስቀጥል ነው። በአቀባበል ስነ ስርዓቱ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ወይዘሮ ሂክማ ኸይረዲን ወጣቶች የጀመሩትን በጎ ስራ አጠናክረው እንዲቀጥሉ ጥሪ አቅርበው በከተማዋ በሚኖራቸው ቆይታም የከተማዋ አስተዳደር ድጋፍ እንደማይለያቸውም ገልጸዋል። ወሰን ተሻጋሪ ለኢትዮጵያ ብቻ ሳይሆን ለአፍሪካ ተምሳሌት የሚሆን ስራ መሰራት አለበት በሚል ተጀምሮ በየአካባቢው የሄዳችሁ ብዙ ስራዎችን ሰርታችኋል። በየአካባቢው ያሉ የህብረተሰብ ክፍሎች ጥሩ አቀባበል አድርገውላችኋል። እኛም በከተማችን ከከተማችን ወጣቶች ጋር በጋራ በመሆን በምትሰሩት ስራ ላይ ችግኝ ስትተክሉ፣ የደም ልገሳ ስታከናውኑ የማህበረሰቡን ችግር በአንድ በኩል የመቅረፍ ነው። በሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ዘርፍ ሚኒስትር ዴታ ወይዘሮ ሙና አህመድ በበኩላቸው ወጣቶች በተንቀሳቀሱባቸው አካባቢዎች የሚያከናውኗቸው በጎ ተግባራት ሌሎችም በዘርፉ ተሳትፈው ማህበራዊ ኃላፊነታቸውን እንዲወጡ የሚያስችላቸው ነው ብለዋል። ወጣቶች ደግሞ እንደ ወጣት ኃላፊነትም እንዳለባቸው አውቃችሁ የጀመራችሁ ስራ ጥሩ ነው፣ ግን እናንተ እርሾ ሆናችሁ ሌሎችንም ወጣቶች እንድታነሳሱ ነው የሚፈለገው። ዛሬ አዲስ አበባ የመጨረሻ ፕሮግራማችሁም ቢሆን ስራ አለቀ ማለት አይደለም። የክረምት የበጎ ፍቃድ ስራ ይቀጥላል፣ የበጋ የበጎ ፍቃድ ስራዎች ይቀጥላሉ። በቀጣይም በደንብ እንደምትሳሰቡ በጣም ተስፋ አለን። ወጣቶቹ የሚያከናውኗቸው በጎ ተግባራት ለተተኪው ትውልድ አርአያነቱ የጎላ ነው ያሉት ደግሞ የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ አብርሃም ታደሰ ናቸው። የኢትዮጵያ ህዝቦች በመረዳዳት በመደጋገፍ አብሮ በመቆም ጠንካራ እሴት ያለን ህዝቦች እንደመሆናችን መጠን ይሄንን በማስፋት ረገድ ትልቅ ሚና ስትጫወቱ ቆይታችኋልና በነበራችሁ ቆይታም በአዲስ አበባም ደግሞ ጥሩ አቀባበል ትናንት ማታ አድርገናል። አሁንም በሚኖራችሁ ቆይታ ትልቅ ተግባራት እና የበጎ ፍቃድ ተግባራት ትከውናላችሁ ብዬ አስባለሁኝ። በሀገሪቱ በተለያዩ ክፍሎች በሚከናወኑ የበጎ ፈቃድ አገልግሎት ስራዎች 19 ሚሊዮን በጎ ፈቃደኛ ወጣቶች የሚሳተፉ መሆኑን ለማወቅ ተችሏል።